ኦኬ ወደ ጥያቄዎቻችን ስንመጣ የመጀመሪያ ኢንስትራክሽን ራይት ሮ የፍት ስቴትመንት ኮረክት ራይት ፎርስ የፍት ስለዚህ የዚህ ጥያቄ ኢንስትራክሽኑ ትክክለኛ ለሆነው ትሮ እንድንልና ፎርስ ለሆነው ደግሞ ወይም ኢንኮረክት ለሆነው ፎርስ እንድንል ነው ሳምታይምስ ትሮ ፎርስ ዊዝ ሪዝን ሊሆን ይችላል ስለዚህ ዛሬ ለእንደዚህ አይነት ጥያቄዎችም ጭምር ይሄን ጥያቄ አብራራለሁ የመጀመሪያውን ጥያቄ ስናይ ሲ ፕላስ ፕሮግራም ዊች ክሪኤትድ ዩዚንግ ቫሪየ ፕሮግራም ኤዲተርስ ኖት ቢ እዚህ ጥያቄ ላይ ሁለት ዋና ዋና ነገሮች አሉ አንደኛው ዶ ሲፒፒ ሆኖ ሴቭ መደረጉ ሁለተኛው የሲ ፕላስ ሶርስ ፕሮግራም በተለያዩ ኤዲቲንግ ነው ሶ ይሄ ጥያቄ ምናልባት ሊያሻማ የሚያሻማም የሚመስለው ዩዚንግ ሯሬ ሲ ፕላስ ፕሮግራሚንግ ኤዲተርስ የሚለው ነው ኢዲተርስ ምንላቸው እነ ቱርቦ ዴቭ ፕላስ ፕላስ ኬንሲ ቦርላን እነዚህ የተለያዩ ኤዲቲንግ ኢንቫይሮንሜንቶች ናቸው ስለዚህ የሲ ፕላስ ፕላስ ፕሮግራም ስንጽፍ ኢዲተርስ አደለም ማተር ሚያደረገው ወይም የምንጽፈው ኤንቫሮንሜንት አደለም የሲፕላስ ፕላስ ፕላስ ፋይል በምን ኤክስቴንሽን ነው ሴቭ የሚደረገው የሚለው ነው ስለዚህ በየትኛውም ኢንቫይሮንሜንት እንጻፍ የሲፕላስ ፕላስ ፋይል ስጻፍ ኦልዌይዝ ልኮዱን ስንጽፍ ሴቫስ ብለን የፋይል ስም እንሰጣለን ከዛ ቀጥሎ ያለው ነው ስለዚህ ይሄ ጥያቄ ሊትልቢት ሊያሻማን የሚሞክረው የተለያየ ኤዲቲንግ ኤንቫይሮንሜንቶችን ስንጠቀም የሲ ፕላስ ፕላስ ኤክስቴንሽን የፋይል ኤክስቴንሽኑ ይቀየራል ወይም የሚለውን ነው ማሰብ ያለብን ማለት ነው ስለዚህ ይሄን ጥያቄ ለመመለስ ስታስቡ መጀመሪያ የሲ ፕላስ ፕላስ ፋይል የትኛውም ለሲ ፕላስ ፕላስ ኮዶች በምንድን ነው ሴቭ የሚደረገው ያንን አንደርስታንድ ካደረግን በየትኛውም ኢዲተር በየትኛውም ኢንቫሮንሜንት ነጻፉ ምንም ማተራ ያደረገንም ማለት ነው ስለዚህ ይህን ጥያቄ በእንደዛዌ ኢቨን በሪዘን መልሶ ቢባሉ እንኳን በደንብ መመለስ እንችላለን ሁለተኛው ጥያቄ ዘ ሊንከር ቼክስ የፕሮግራም ፎር ሲንታክስ ይላል ይሄኛው ላይ ሁለት ሀሳብ ያለው አንደኛ ሊንከር ነው ሁለተኛ ሲንታክሲረር ነው ስለዚህ ኮድ በምንጽፍበት ጊዜ ወይም የፕሮግራሚንግ የሲፕላስፕላስ ፕሮግራም ኦርደሮች አሉ ወይም ሲስተሙ ልከ ሀሽንኪሉድ እያለ ይጀምራል ፕሪፕሮሴሰር እያለ እስከ ሪተርን እስከምንል ድረስ ያለው ፉል ነው አለ እዚያ ላይ እያንዳንዳችሁ እያንዳንዳቸው እነ ሊንከር ሎደር ኮምፓይለር ፕሪፕሮሴሰር ምን ይሰራሉ የሚለውን ነው ማሰብ ያለብን ማለት ነው ስለዚህ ከሲንታክስ ጋር ሞር ሌትድ የሚሆነው ማን ነው ሊንከር ነው ሎደር ነው ኮምፓይለር ነው አሴምብለር ነው የሚለውን ነው ማሰብ ያለብን ማለት ነው ያንን ካሰብን ሊንከር መሆኑና አለመሆኑ ምንም አያሻማንም መጀመሪያ ማሰብ ያለብን ስለ ሲንታክስ ስለ ፕሮግራሙ አጻጻፍ ማን ነው ቼክ የሚያደረገው የሚለውን ካወቅን ሞሮርሌስ ከሊንከር ከሎደር ከሲምፕለር ኮምፓይለር ነው የሚሆነው ስለዚህ እሱን በደንብ ማሰብ ይጠበቅብናል ማለት ነው ሶስተኛ ጥያቄ ሄክሳዴሲማል ኢዝ ቤዝድ ን ፊፍቲን ዲጂትስ ፊፍቲን ሲምቦል ይላል እዚኛው ጥያቄ ላይ በድሮ ፓርኩ ለም ላይ አክቸዋሊ ይሄ የዳታ ሪፕሬዘንቴሽን ተብሎ በኢንትሮዳክሽን ኮርስ ይሰጣል በኢንጂነሪንግ እና በናራል እንድ ኮምፒቲሽናል አካባቢ ደግሞ በፈንደሜንታልስ ኦፍ ፕሮግራሚንግ ላይ ተካቶ ይሰጣል ስለዚህ ይህን ጥያቄ ለመመለስ ስናስብ ዳታ ሪፕሬዘንቴሽን ኢንኮምፒተር የሚለው ነው የምናስበው ስለዚህ እዛ ጋር አራት ቤዚክ ሪፕሬዘንቴሽን ሲስቴም ወይም ነምበር ሲስቴም ምንለው ባይነሪ ኤክሳ ዴሲማል ኦክታል ምንላቸው ስለዚህ እያንዳንዳቸው ሲንት ዲጂት ይኖራቸዋል የሚለውን ኢንተርቫሉን እናቃለን ለምሳሌ ባይነሪ ሲሆን አንድና ሁለት ወይም ባይ የሚለው ቃል እንዲኬት የሚያደርገው ሁለት ዲጂት መሆኑን ዴሲማል ሲሆን አስር ወይም እስከ ዘጠኝ ያለውን ከዜሮ እስከ ዘጠኝ ያለውን ኦክታል ሲሆን ስምንት ድጅቶችን ከዜሮ እስከ ሰባት ቴክሳዴ ሲማር ሲሆን ደግሞ ከዜሮ እስከ አስራ አምስት ወይም ከአስር በኋላ ያለውን ኤቢሲዲኢ በሚለው ሪፕሬዘንት ማለት ነው ስለዚህ ልክ ይሄን ጥያቄ ስናነብ ነምበር ሲስቴም ወይም ዳታ ሪፕሬዘንቴሽን የሚለውን አካባቢ ነው ማሰብ የሚጠበቅብን ያን ካስታውስን እንዳያሻማን በተለይ ባይነሪን ኦክታልን ዴሲማልን ና ሄክሳ ዴሲማልን ዘርዝረን ስንት ሪፕሬዘንት ያደረጋሉ ካልን በቃ ከእነሱ ጋር ነው ኮምፔር የሚደረገው አያሻማ ምንመልሳለን ማለት ነው አራተኛ ጥያቄ ሴንስ ሲ ፕላስ ፕላስ ፕሮቫይድ ፍሬም ፎርም ኦፍ ስቴትሜንት ላይክ ዲክላሬሽን ስቴትመንትስ አር ዩዝድ ፎር ዲፋይኒንግ ቫራ ስለዚህ በዚህ ላይ ማሰብ ያለብን ባይዜ የሲ ፕላስ ፕላስ ላይ የትኛውም ስቴትሜንት የትኛውም ላይን ኦፍ ኮድ በሴሚኮሎን የሚያበቃ ከሆነ ኤንድ ኦፍ ደ ላይን በሴሚኮሎን ከሆነ ስቴትሜንት ነው ስለዚህ የስቴትሜንቶችን አይነቶች መዘርዘር እንችላለን ነል ስቴትሜንት ዲክላሬሽን ስቴትሜንት ኮንትሮል ስቴትሜንት እያለን እንደ የፋንክሽናሊቲ እንዘረዝራለን በት የትኛውም ስቴትሜንት በሴሚኮሎን የሚያበቃ ከሆነ ስቴትሜንት እንላለን የትኛውም ላይን ኦፍ ኮድ እዚኛው ትሩፎርስ ሀሳቡ ዲፍረንት ታይ ኦፍ ወይም ፎርም ኦፍ ስቴትሜንቶች እንዳሉ እናቃል ያ ማለት በሴሚኮሎን የሚያበቃ የትኛውም ላይን ኦፍ ኮድ ስቴትሜንት የምንል ከሆነ ዲክላሬሽን ስቴትሜንት የምንለው ምንድ ይሄን ሀሳብ ስንይዝ አንደኛ ከስቴትሜንት ታይፕ ኦፍ ስቴትሜንቶች ጋር ሁለተኛ የኤሌሜንት ኦፍ ሲፕላስፕላስ ፕላስ እነ ቫሪያብል ኪወርድ ምና እያለ የምንዘረል ስራው ማለት ነው ስለዚህ ቫሪያብል እንዴት ዲፋይን ይደረጋል የሚለውን ስንወስድ ዲክላሬሽን ስቴትሜንት ለምንድን ነው የሚጠቅመውን ሀሳብ እንይዛለን ሶ ይሄን ጥያቄ በቀላሉ ትሩ ወይም ፎልስ ብለን መመለስ እንችላለን አምስተኛ ጥያቄ ላይንስ ገንዝ ይን ቭ ር ምይለር ስለዚህ ይህን ጥያቄ ስናስብ ስፔ ቤክ ስሌን ኦ ፕ የሚባሉ ስትሜንቶች ን ይስትሪም ኢንድሜን ከዛ ብራኬት አለ ን ውስጡ ላይ የተለያዩ ቫል ሽን ሲን ስቴትሜንቶች ይኖራሉ ይሌ ሪተርን ዜሮ ብሎ ብራኬት ይዘጋል ማለት ነው ስለዚህ መጀመሪያ ላይ ሃሽ ኢንክሉድ ይስትሪም ዶቴች እያለን ዲፍሬንት ዲክላሬት ወይም ፕሪፕሮሴሰር ምንለው ለምሳሌ ሀሽ ንድ አይስትሪም ዶቴች ስንል ለኮምፓይለር ምንንያለን ነው ከዚህ ቀጥሎ ባሉ ላይን ኦፍ ኮዶች ኢምፖት አውትፖት ስቴትሜንት አለኝ ስለዚህ ተረዳኝ እንደማለት ነው እንደ ማስረዳት ነው በሃሽ የሚጀምሩ ስቴትሜንት ምንላቸው በመጀመሪያ ላይ ያለው ሲ ፕስላስ ኮድ ስንጽፍ ሁም ሽ ንድ ይስትሪም ብለን እንምንጀረው በሃሽ የሚጀመሩ ስቴትሜንቶች ለኮምፓይለር ነው የሚያስረዳው ስለዚህ ዳይሬክቲቭ ማለት ኢንስትራክሽን መንገር ነው ይሄ ጥያቄ የሲ ፕላስ የመጀመሪያ ላይን ለኮምፓይለር ኢንስትራክሽን ነው የሚሰጠው ነው እያለን ያለ ነው ያለው ስለዚህ ይሄን ትሮ ወይም ፎልስ ብለን በቀላሉ መመለስ እንችላለን ወይም ሪዘን ከተጠየቅን ሚዝ ሪዘን መመለስ እንችላለን ማለት ነው ሌላ ታይፕ ኦፍ ኮሺ ብላንክ ስፔስ ነው ብዙ ጊዜ አክቹዋሊ ብላንክ ስፔስ ሜቢ መሸምደድን ወይም ኮንሴፕት መያዝን እንጠይቅ ይሆናል ለምሳሌ እዚኛው ጋር ፕሪቴን ኮድ ኦር ፕሮግራም ሪሴድ ፕሌስ ኮልድ ዳሽ ስለዚህ እዚኛው ላይ ይሄን ጥያቄ ስናስብ የፕሮግራሚንግ ሲስቴም የምንላቸው ቅድም እንዳልኩኝ ፕሪፕሮሴሰር አለ ከዛ በኋላ ሜን ፕሮግራም አለ ኮምፓይለር አለ ሊንከር አለ ሎደር አለ ስለዚህ ከነዚህ ውስጥ የቱ ነው ኮዶች የሚቀመጡት የሚለውን የጻፍ ነው ኮድ ማን ላይ ይቀመጣል የሚለውን ለምሳሌ ኮድ ስንጽፍ ዶ ነው ከዛ ኮምፓይል ስናረግ ደግሞ ኦብጀክት ፋይል ይፈጠራል ፋይናል ኤክስኪዩዝ ስናደርግ ፋይል ይፈጠራል ሶ እነዚህ ኮዶች ሶርስ ኮድ ይሆናል ኦብጀክት ኮድ ይሆናል ኤክስኪዩቲብል ኮድ ይሆናል ምን ላይ ነው የሚቀመጠው የሚለውን እዛ አካባቢ ካነበብን ወይም ካስታወሰን በደንብ እናገኛለን ማለት ነው ሌላኛው ፊሊንዘ ብላንክ ዳሽ ዲተርማይን ሚኒንግ ኦፍ ኢንስትራክሽን ስለዚህ ከታች ያሉትን የምንጽፋቸውን ኮዶች ወይም ኢንስትራክሽኖችን ዲተርማይን እንድናረግ እንድንለይ የሚረዳን ማን ነው የሚለውን በቀላሉ አስበን መመለስ እንድንችል ማለት ነው ሞሮርሌስ ከሩሎች ጋር ከኢንስትራክሽኖች ጋር ጋር የተገናኙ ሶስተኛ ጥያቄ ኤሲ ፕላስ ፕላስ ፕሮግራም ዳት ዩ ክሬት ሲንታክስ ኦፍ ሃይ ሌቨል ላንጉጅ ዝ ኮልድ ድራሽ ስለዚህ እዚህኛው ላይ ማሰብ ያለብን ይሄን ዳሽ ከመመለሳችን በፊት ታይፕ ኦፍ ፕሮግራሚንግ ላንግጅ ወይም ታይፕ ኦፍ ኮምፒተር ላንግጅ ምንላቸው ማሽን ላንግጅ አሴምብሊ ላንግጅ ሀይ ሌቨል ላንግጅ የምንላቸዋሉ ስለዚህ ሀይ ሌቨልን ተጠቅመን መንጽፍ ከሆነ ያ ፕሮግራም ምን ይባላል አራተኛ ጥያቄ ኮንትሮል ስቴትሜንት ሶምታይምስ ነሆነስ ደር ለዚህ ቅድም እንዳልኳቸሁ በሴፕላስ ፕላ በሴሚኮሎን ሚያል ኛውም ላይ ኦፍ ኮድ ስቴትሜንት ይባላል የተለያዩ ስቴትሜንቶች አሉ ናስቴትሜንት አለ ስቴትን አንትሮል ትንወይ ንዲናል ስቴትንት ምንላቸው እነዚህ ሲሽን እንድናረጉ ወይ ፍሎ ኦፍ ስቴትሜንትን ዲስትራክት ሚያረጉ ታ ስቴትሜንት ናቸው የዚህ ሌላኛው ስም እንደመለት ነው ሳምታይምስ ናውነስ ወይም ኮንትሮል ስቴትሜንት በማለት ፋንታ የምንጠቀመው ሌላ ስሞች አሉ ይሄን ምን እንላለን ነው አምስተኛ ጥያቄ ቱ ታይፕ ኦፍ ኮንትሮል ስቴትመንት ርክዚሁ ኮንትሮል ስቴትሜንት ላይ አራተኛ ጥያቄ ስለ ስያሜ ነው ሌላኛው ስያሜ ምን ነው እነዚህ ኮንትሮል ስቴትሜንት ደግሞ ቤዚካሊ ሁለት ካታጎሪዎች አሉ ቤዝዶን ፋንክሽናሊቲ እንዴት ነው የሚሰሩት ከሚለው አንጻር የሁለቱ የኮንትሮል ስቴትሜንት ካታጎሪዎች ያ ማለት ኮንትሮል ስቴትሜንት ስንል ትክክለኛ ፍሎ እያደረገ ያለ የነበረውን ላይን ኦፍ ኮዶችን መሀል ላይ አቅጣጫ የሚያስቀይር ነው ስለዚህ ይሄ ከሚያስቀይሩበት ከሚሰጡበት ኢንስትራክሽን አንጻር ሁለት ቤዚክ ካታጎሪዎች አሉ እነዚህ ሁለቱን በቀላሉ መመለስ እንችላለን ማለት ነው ሌላ ታይፕ ኦፍ ኮሽን ቹዝ አንሰር ነው ወይም መርትፍል ቾይስ ምንላቸው ማለት ከተሰጡት ውስጥ ብዙ ጊዜ ጥያቄ የሚያሻማን የተለያዩ መልስ የሚመስሉ አማራጮች ተካተው የሚመጡት የጥያቄ አይነት ነው የመጀመሪያው ጥያቄ ዋን ኦፍ ቴልስ ዩ ዊች ኢንስትራክሽንስ አር ሌጋ ኦር አክሴፕትድ ባይ ፕሮግራሚንግ ላንግጅ ንድ ዊች አር ኖት ስለዚህ እዚህ ጋር ሞር የትኛውን ፕሮግራሚንግ ላንግጅ ራሱ የጻጻፍ ሩል አለው አሁን ስለ ፕስ ስለሆነ እያወራን ያለ ነው ስለዚህ ፕላስ ፕላስ ፕሮግራም በመጽፉበት ጊዜ የምጽፏቸው ኮዶች የምንጽፏቸው እያንዳንዱ ላይን ትክክል ነው አይደለም ተቀባይነት አለው የለው ለምሳሌ አክሴፕትድ ኖት የሚለውን ሀሳብ ለመወቅ ኪወርዶችን መውሰድ እንችላለን ኪወርዶች ኦረዲ ፊክስድ ናቸው መቀየር አንችልም ባይዜ ሲ ፕላስ ፕላስ በጣም ኬስ ነው ስለዚህ እያንዳንዱን ኪወርድ ስሞል ሌተር ነው ከፒታል ሌተር ነው የሚለውን ሁሉ ጭምር ነው የምናየው ስለዚህ የዚህ ጥያቄ ሀሳብ እንደዚህ ኮድ በምንጽፍበት ጊዜ ለምሳሌ ኮምፓይል ስናደርግ ኢረር ይመጣል ኢረሩ ከምን አንጻር ቼክ ተደረጎ ነው ልክ የአማርኛ የእንግሊዝኛ ስቲክን ተጻጻፍ ህግ እንዳለው ሁሉ በፕሮግራሚንግ ላንጉዌጅም ላይ ኮርስን ሩል አለው ስለዚህ ያንን ህግ ገቨር የሚያደርገው ከነዚህ ከተሰጡት ምርጫዎች የሱ ነው የመጀመሪያው ሊንከር ነው ሁለተኛው ሎደር ነው ሶስተኛ ሲንታክስ አክስ ሩል አራተኛው ኮምፓይለር ነው ስለዚህ እነዚህ አራቱም በፕሮግራሚንግ ላይ በደንብ አስፈላጊ ኮንቴንቶች ወይም አስፈላጊ ሀሳቦች ናቸው ይሄ መለስ ከመመለሳችን በፊት እያንዳንዳቸው ለምሳሌ ሊንከር ምንድን ነው ሎደር ምንድን ምንድነው የሚሰራው ስንታክስ ማለት ምን ማለት ነው ኮምፓይለር ምንድነው የሚሰራው የሚለውን ካወቀን ወይም ኤሌትልብት ማሰብ ከቻለን ይህን ጥያቄ በቀላሉ እንመልሳለን ሁለተኛው ጥያቄ የዲጂታል ኮምፒውተር ወርክስ ዊዝ ዳሽ ነምበር ሲስቴም ከዚህ ጋር ማሰብ ያለብን ቅድም መጀመሪያ ስላይድ ላይ እንዳየነው ነው ጥያቄዎችን ፎርስ ላይ ስለ ኤክሲያ ዴሲማል ነምበር ሲስተም ተነስቶ ነበር እዚህኛው ላይ አራቱንም ነምበር ሲስተም ነው ማየት ያለብን ባይነሪ ኦክታል ዴሲማል እና ሄክሳ ዴሲማል አራቱ ደዌ ኦፍ ሪፕሬዘንቴሽን አላቸው እንዴት ሪፕሬዘንት ያደርጋሉ የሚለው ባይነሪ ለምሳሌ በሁለት በዜሮ እና አንድ ነው ሪፕሬዘንት የሚያደረገው ኦክታል ከዜሮ እስከ ሰባት ያሉ ስምንት የተለያዩ ድጅቶችን ሄክሳዴስማል ከዜሮ እስከ አስራ ያሉትን ሪፕሬዘንት ለማድረግ ይጠቅማል የነዚህ ነንበር ሲስቴም አስፈላግነቱ የማሽን ወይም የኮምፒውተር ለሰዎች ለመረዳት አስቸጋሪ ነው እንዲሁም ደግሞ የሰዎች እኛ ሰዎች የምንረዳው ቋንቋ ደግሞ ለኮምፒውተር ለመረዳት አስቸጋሪ ነው በሁለቱ መካከል ትራንስሌሽን ያስፈልጋል እኛ ከምንጠቀመው እንደ እንግሊዝኛ ካሉ ስቴትሜንቶች ወይም የተለያዩ ወርዶች ወደ ማሽን ላንግጅ ወይም ወደ ኮድ ትራንስሌት መደረግ አለበት ስለዚህ ይሄ ጥያቄ ዲጂታል ኮምፒውተር ምንላቸው ምን ወይም በሌላ ሀሳብ በኮምፒውተር ላይ ኤኒ ካይንድ ኦፍ የምንሰራቸው ነገሮች በምንድን ነው ሪፕሬዘንት የሚደረገው የትኛውን ነንበር ሲስቴም ነው ኦክታል ነንበር ሲስቴም ነው ባይነሪ ነንበር ሲስቴም ነው ሄክሳዴሲማል ነው ወይስ ሁሉንም ሪፕሬዘንት ያደረጋል ስለዚህ እያንዳንዳቸው እስከ ስንት ያለውን ቁጥር ሪፕሬዘንት ያደርጋሉ የሚለውን ከለየን ኮምፒውተር ደግሞ ኢች ንድ ኤቭሪቲንግ ነው በዜሮ እና አንድ ሪፕሬዘንት እንደሚያደርግ አንደርስታንድ ካደረግን ወይም ትንሽ ካስታወስን ይህን ጥያቄ በቀላሉ እንመልሳለን ሌላ መልትፕል ቾይስ ኮሽን ፉል ፎርም ኦፍ አስኪ ስለዚህ ይሄ ያው ለመሸወር ነው የሚሆነ አስኪ የሚለው የኮዲንግ ሲስተም ነው ኮድ ላይ የተለያዩ ኮዲንግ ሲስቴም አለ በኮምፒተራችን ላይ ወይም የዳታ ሪፕሬዘንቴሽን ስለዚህ እያንዳንዱን ለምሳሌ የመጀመሪያው አናሎግ ሲስቴማቲክ ኮድ ፎር ኢንፎርሜሽን ኢንተርቼንጅ ሁለተኛው ወይም ቢ አሜሪካን ስታንዳርድ ኮድ ፎር ኢንፎርሜሽን ኢንተግሬሽን ሲ አሜሪካን ስታንዳርድ ኮድ ፎር ኢንፎርሜሽን ኢንተግሬሽን ኢንተርቼንጅ ዲ አሜሪካን ሲስቴማቲክ ኮድ ፎር ኢንፎርሜሽን ኢንተርቼንጅ ስለዚህ እነዚህ ላይ ቢ ላይ ካየን ኤ ላይ ሲስቴማቲክ ኮድ ፎር ኢንፎርሜሽን ኢንተርቼንጅ ከሌሎች ጋር ሊትል ይመሳሰላል አናሎግ የሚለው ላይ ነው ዲፍረንስ የመጣው ቢ ላይ ስንመጣ ደግሞ ከሲ ከዲ ጋር ሞሮሌስ ይመሳሰላል ልዩነት እየተፈጠረ ያለው ኢንፎርሜሽን ኢንተግሬሽን ኢንፎርሜሽን ኢንተርቼንጅ ኢንፎርሜሽን ኢንተርቼንጅ የሚለው ላይ ነው ስለዚህ እነዚህን በደንብ ቼክ አድርገን መመለስ የቃላት መለዋወጥ ስለሆነ ማለት ነው አራተኛው ጥያቄ ዳሽ ኢዝ አን ኦብጀክት ዩዝ ፎር ፕሪንቲንግ ዳታ ቱ ስክሪን ስለዚህ እዚህኛው ላይ አሁንም ስቴትሜንት ነው ኢምት ስቴትሜንት አለ አውትፑት ስቴትሜንት አለ በሲ ፕላስ ፕላስ ላይ የምንጽፈውን ወይም ከዩዘር ኢንፑት ሪድ ስናደረግ የምንቀበልበትና ዲስፕላይ ስናደረግ ግን እዚኛው ላይ ይ ለምሳሌ ኤ ና ዲ ካያችሁት ሲ አውት ሲ አውት ነው የሚለው ምናልባት እንዲሁ ዝም ብለን ስናይ ጥያቄ ስተት ያለበት ሊመስለን ይችላል ግን አደለም ቢካውስ ሲ ፕላስ ፕላስ ኬስ ሴንስቲቭ ነው ሲ ከፕታል ና ሲ ስሞል ይለያያል ስለዚህ ኤ ላይ ሲ ስሞል ነው ዲ ላይ ሲ ይከፍታል ነው ሶ እዚኛው ሁለቱ ምርጫ ላይ ምናልባት የሚያሻማን ከሆነ መልሱ ሊሆን ይችላል ምንል ከሆነ የኪወርዶችን ነው የምናስበው ከሴንስቲቪቲነቱን ሲኢን ቢ የሲ አውት ኦፖዚት ነው ሶ ጥያቄው በስክሪን ላይ ወይም አውትፖች ዲስፕ ላይ ለማድረግ ማን ይጠቅማል የሚለውን ነው የምናየው ቢ ሲ ላይ ያለው ሲስቴም ዶት አውት ከየት እንደመጣ ያው እናስባል አውት የሚለው ስቴትሜንት ስላለ አውት ፍ ዲስፕ ላይ ያደርጋል ማለት ሳይሆን ከሲ ፕላስ ፕላስ ጋር ይገናኛል ወይ የሚለውን አራቱንም ምርጫዎች በደንብ አስበን መመለስ እንችላለን አምስተኛው ዳሽ ይስ ፕሮግራም ዳት ኮምባይን ኦብጀክት ፕሮግራም ዊዝ ፕሮግራም ኢን ላይብራሪ ንድ ዩዝድ ን ፕሮግራም ቱ ክሪኤት ኤክስኪቲብል ኮድ ይሄኛው አሁንም ሲስቴም ኦፍ ፕሮግራሚንግ ወይም ስትራክቸሩ ላይ ሃሽ ኢንክሉድ እያለን ስንመጣ ኮምፓይለር ሊንከር ሎደር አለ ሶ የሲፕላስ ፕላስ ፕሮግራም መጀመሪያ ሴ ስናደርግ ዶት ሲፒፒ እንላለን ከዛ ኮምፓይል ስናደረግ ኦብጀክት ፋይል ይፈጠራል ኤክስኪ ስናደረግ ኢኤክስኢ ፋይል ይፈጠራል ስለዚህ የዚህኛው ጥያቄ ሀሳቡ እነዚህ ኮምፓይል ስናደረግ የሚፈጠሩትን የተለያዩ ላይብራሪ ላይ የሚቀመጡ ኦብጀክት ፋይሎችን አንድ ላይ ኮምባይን አድርጎ ለኤክስኪሽን የሚሰጠው ማን ነው ሊንከር ነው ሎደር ነው ሲንታክሰሩ ነው ኮምፓይለር ነው የሚለውን የእያንዳንዱን ፈንክሽናሊቲ አይደንቲፋይ ካደረገን በቀላሉ እንመለሳለን ስለዚህ እንደዚህ አይነት ጥያቄዎችን ሮጠን ከመመለስ ቀድመን የእያንዳንዱን ፈንክሽናሊቲውን ማየት ይጠበቅብናል ማለት ነው አራተኛ የጥያቄ አይነቶች ሾርት አንሰር ወይም ብሪፍ አንሰር የምንሰጠው የጻፍ ጥያቄዎች ናቸው የመጀመሪያውን ጥያቄ ካየን ራይት ንድ ኤክስፕሌን አትሊስት ፎር ቤዚክ ኤሌንትስፕስፕስ ዊዝ ኤግዛምፕል ይሄ ጥያቄ ብዙ መልስ ነው ያለው ብዙ መልስ ንሴንስ ለምሳሌ መጀመሪያ ራይት ወይም ሊስት እናረጋለን ከዛ በኋላ ኤክስፕላን እናርጋለን ወይም ቢ ፍኒሽን ሊሆን ይችላል ቢ ርትፍ ድስክራ የሚደረገው ሀሳብ ካለ እንፅፍና ኤግዛምፕል እናስቀምጣለን ማለት ነው ስለዚ ሚኒም አ ጥያቄ ወይም አራት ኤሌሜንት ኦፍ ሲ ፕላስ ፕላስ ብዙ ናቸው ኤሌሜንት ኦፍ ሲ ፕላስ ከነዛ ውስጥ የፈለግነውን አራት መርጠን ልስት ማድረግ ብቻ ሳይሆን ኤክስፕሌን እናደርጋለን ከዛ ኤግዛምፕል እንጨምራለን ማለት ነው ይሄ የዚህ ጥያቄ ሙሉ መልስ የሚሆነው ልስት ማድረግ ዲስክሪፕሽን መጽሐፍ ኤግዛምፕል ማስቀመጥ ነው ሁለተኛው ጥያቄ ቤዝድ ን ፎሎንግ ሲ ፕላስ ፕላስ ፕሮግራም ኮድ ስራ ስትራቸርሲስለዚህ ከታይ ሊስት የተደረጉ ሰባት ላይን ኦፍ ኮዶች አሉ እያንዳንዱን ላይን ኦፍ ኮድን መሰረት በማድረግ ስሌትን ወይ ስትራክቸር ኦፍ ሲፕስ ፕስን ዲስክራይ እንድናረነ ስለዚህ እዚኛው ላይ ቢ ኤሌን ወ ቤዚክ ኤሌን ሲፕፕ ምንለው ለምሳሌ ደብሊስላሽ ሲሆን ኮሜንት ነው ለስላሽ ቪዛው ሲሆን ኮሜንት ነው ስለዚህ የመጀመሪያ ላይን ምን ገልጻል ወይም ስትራክቸር ኦፍ ፕሮግራም ላይ የሲ ፕላስ ፕላስ ፕሮግራም ቱ ዘ ሚኒመም ምን ምን ማካተት አለበት የሚለውን ነው ስለዚህ እቺ ፕሮግራም በትንሹ ሄሎወርል የሚለውን ዲስፕላይ ያደረጋል ወይም ሄሎወርል የሚለውን አውትፑት ይሰጠናል አሁን እዚኛው የዚህ ጥያቄ ሀሳቡ ሄለወርል ዲስፕላይ ያደርጋል ብለን እንድንተው ሳይሆን እነዚህን መሰረት አድርገን በቤዚክ ስትራክቸር ኦፍ ሲ ፕላስ ፕላስ ፕሮግራምን ዲስከስ እንድናረግ ነው የመጀመሪያ ላይን ምንድን ነው ሁለተኛው ሃሽንክሉዳስትሪ የሚለው ምንድን ነው ኢንትሜን ምንድን ነው ከርል ብራኬት አለ ሲያውት ሄለወርል ፕሬዘንት ሪተርን ዜሮ ምንን ሪፕሬዘንት ያደርጋል ሶ እያንዳንዱን መተንተን ከቻልን ባይዜ ሰፊውን የሲ ፕላስ ፕላስ ፕሮግራም መጽሐፍ በጣም ቀላል ይሆናል ሶስተኛው ብሪፍ አንሰር ዲፋይን ን ዲስክራይብ ሜን ፓርት ኦፍ ኮምፒውተር ዊዝ ኤግዛምፕል ስለዚህ ሜን ፓርት ምንለው ቤዚካሊ ምናልባት ለመመለስ ሲንጀምር ቱ ሜን ፓርቶች ሃርድዌር እና ሶፍትዌር ሃርድዌር ባይሴርፍ ደግሞ ዲፍሬንት ፓርቶች አሉ ስለዚህ የያንዳንዱን ሃርድዌሩን አስፈላጊ ሶፍትዌሩን ከመዘርዘራችን በፊት ቤዚክ የሆነው ሜን ፓርት ምንድን ናቸው የሚታዩና ማይታዩ ፓርቶች ሰው ያንን እያንዳንዱን ለይተን ለምሳሌ ሜን ፓርት ሶፍት ኮምፒተር የምንለው በፊዚካል ፓርት ወይም በሃርድዌር ፓርት ያሉትን ሃርድዌር ስር መዘርዘር በሶፍትዌር ስር ያሉትን ደግሞ በሶፍትዌር ስለዚህ እያንዳንዱን ስንዘረዝር ለምሳሌ ሃርድዌር ስር ላይ ያሉ ዲፍሬንት ፓርት ኦፍ ኮምፒውተር አለ ስለዚ እዛ ውስጥ የዲቫይስ የፓርቶችን ኤግዛምፕል መጠቀስ እንችላለን ሰው ይሄን ጥያቄ ስንመልስ እንደ መጀመሪያው ጥያቄ መጀመሪያ ልስት እናረጋለን ሜን ፓርቱን ካታጎሪዝ እናረጋለን ከዛ በኋላ ዲስክራይብ እናረጋለን ከዛ በኋላ ደግሞ ኤግዛምፕል እናስቀምጣለን ማለት ነው አራተኛው ጥያቄ ኤክስፕሌን ተርም ዳታ ሪፕሬዘንቴሽን ን ሊስት ንደ ክላሪፋይ ደ ቤዚክ ዳታ ሪፕሬዘንቴሽን ሜቴድስ ኢን ኮምፒውተር ሶ እዚኛው ላይ መጀመሪያ የምንጠበቅብን ዳታ ሪፕሬዘንቴሽን ማለት ምን ማለት ነው የሚለውን ዲፋይን ካደረግን በኋላ ወይም ማብራሪያ ከሰጠን በኋላ የተለያዩ የዳታ ሪፕሬዘንቴሽን ሜቴዶች አሉ እያንዳንዱን ሜቴዶች ልስት ማድረግ ከዛ ደግሞ ኤክስፕሌን ማድረግ ነው ማለት ነው የዚህ ጥያቄ ሀሳቡ ስለዚህ ይሄ ጥያቄ በትንሹ ሶስት አይነት መልስ አለው መጀመሪያው ዳታ ሪፕሬዘንቴሽንን ዲፋይን ወይም ኤክስፕላን ማድረግ ከዛ ዳታ ሪፕሬዘንቴሽን ሜቴዶችን ልስት ማድረግ እያንዳንዱን ደግሞ ማብራሪያ መስጠት አምስተኛ ጥያቄ ሊስት ኦል ፕሮሴስ ኦፍ ኮምፓይሊንግ ን ራኒንግ ኦፍ ሲ ፕሮግራም ስለዚህ ይሄ ጥያቄ የፕሮግራም ጽፈን እስክንጨርስ ያሉትን ስቴፖች ሆል ስለዚህ ፕሮሴስ ኦፍ ኮምፓይሊንግ ን ራኒንግ ስንል ኮዱን ጽፍን አውትፑት እስክናይ ድረስ ያለውን ሙሉ ስቴፖችን ሊስት እንድናረግ ነው የተፈለገው ማለት ነው ስድስተኛ ጥያቄ ራይት እንደ ዲስክሪፕ ታይፕስ ኦፍ ፕሮግራሚንግ ላንግጅ ር አድቫንቴጅ ን ዲስ አድቫንቴጅ እዚህ ላይ የተጠየቅነው ታይፕስ ኦፍ ፕሮግራሚንግ ላንጅ ነው በይዜ ታይፕስ ኦ ፕሮግራሚንግ ላንግጅ ስንል አሁን ያለነው ሲ ፕላስ ፕላስ ላይ ነው ፕሮግራሚንግ ላንግጅ ካለን ጃቫ ሲ ፕላስ ፕላስ ያለን ልስት እንድናደረግ አይደለም። ሲ ፕላስ ፕላስ ላይ ሆነ ታይፕ ኦፍ ፕሮግራሚንግ ላንጅ ወይም ታይፕ ኦፍ ኮምፒውተር ላንግጅ ብለን ዲስክራይም እናረጋቸዋሉ ስለዚህ እነዚህን ሊስት አድርገን አሁንም ይሄ ጥያቄ አንድ መልስ ብቻ አይደለም ያለው መጀመሪያ ታይፖችን ሊስት እናደርጋለን ን እያንዳንዱን ታይፕ ደግሞ ዲስክራይብ እናደርግና የእያንዳንዱን ታይፕ ኦፍ ፕሮግራሚንግ ላንጉጅ አድቫንቴጁን ዲስአድቫንቴጁን ፕሮግራሚንግ ላንጉጅ ስል ይሄ ዲፍሬንት ካታጎሪ ኦፍ ፕሮግራሚንግ ላንጉጅ አይደለም ስለዚህ ልክ ዳታ ሪፕሬዘንቴሽንን ስናስብ ኮምፒተሩ ላይ ኮሚኒኬት የምናደርገው የራሱ የሆነ ላንጉዌጅ አለ ሰዎች የምንግባባበት ላንጉዌጅ አለ አስቤለስ ለኮምፒውተርም ለሰዎችም መሀል ላይ ያለ ላንጉዌጆች አሉ እነዚህ ታይፕ ኦፍ ላንጉዌጅ ወይም ታይፕ ኦፍ ሪፕሬዘንቴሽን ነው ከነ ዲስክሪፕሽኑ ከነ አድቫንቴጅ እና ዲስአድቫንቴጅ ሰባተኛው ጥያቄ ራይት አን ዲስክሪፕሽን ኤንድ ጥያቄ ራይት ስላለ ወይም ኮድ መጻፍ አይደለም የዚህ ጥያቄ ሀሳቡ የትኛውንም ምንም ያክል ነንበር ስናስገባ ምንም ያክል ፖዘቲቭ ንትጃር ነንበር ስናስገባ የዛም ፖዘቲቭ ነንበር አቭሬጅ የሚሰራ ኮድ ነው ፋይናሌ ምጻፈው ግን እዚህ ላይ የተጠየቅ ነው የአቭሬጅ የትኛውም ነንበር ስናስገባ የዛ ነንበር አቭሬጅ ለሚሰራ ኮድ መጀመሪያ አልጎሪዝም ከዛ ደግሞ ብዙ ጊዜ አልጎሪዝሞች ረፕረዳት የሚደረገው በፍሎቻርት እና ኮድ ነው ሊስት ያደረግ ነው ሞስት ኦፍ ታይም አልጎሪዝም የምንለው ስቴፕ ኦፍ ወይም ሲኬንሻል ስቴፕ ቱ ሶልቭ ነው እዚ ጋር ፕሮብሌማችን አቭሬጅ ሊሰራ የሚችል ለየትኛውም ኢንቲጀር ነበር አቭሬጅ መስራት ነው ስለዚህ ይሄን ለሚሰራ ኮድ መጀመሪያ ስቴፖችን እያንዳንዱ ስቴፕ ደግሞ በፍሎቻርት ወይም ዲያግራማቲካሊ ረፕሬዘንት ማድረግ ነው እንጂ ኮድ መጽሐፍ አይደለም የዚህ ጥያቄ ሶ እዚህ ጥያቄ ላይ ሁለት መልስ እንመልሳለን አልጎሪዝሙን እንጽፋለን ወይም ስቴፕ ሴኬንሻል ስቴፕ ኦፍ ሶሉሽን ያንን ደግሞ በፍሎቻርት አክቹዋሊ አልጎሪዝሙ መመሳሰል አለበት መጽሐፍ ነው አልጎሪዝም ነው ፍሎቻርት ድሮ የምናረገው ማለት ነው ወይም ፍሎቻርት ምንስለው ስምንተኛው ጥያቄ ስ አትፖት ፍ ፎን ፕስ ኮድ ግሜንት ን ምል ንክስኪት የስምንተኛ ጥያቄ ሀሳብ ኮዱን አይተም አውትትን እንድናስቀምጥ ነው ስለዚህ ያ ከሆነ ይወጣል ሽንክልዳ ስትሪም እያለ የኤ አሰር ነው ኮንዲሽናል ስቴትሜንት አለ ፍ ኤሌዛ የተለያዩ ኮንዲሽናል ስቴትሜንቶች አሉ ሴሌክሽን ይሄ ኢፍ ስቴትሜንት ከሆነ የሆነ ፓርትን ሴሌክት አድርጎ የሆነን ፓርት ሴሌክት አያደርግም ግን ኢፍ ስቴትሜንት ላይ ዲፍሬንት ታይፕ ኦፍ ኢፍ ስቴትሜንት አለ ኢፍ ከኤልስ ጋር ኢፍ ብቻውን ኢፍ ከኤልስ ፍያ ይቀጥላል እዚህኛው ላይ ኢፍ ብቻውን ነው ኤልስ ፓርት የለውም ስለዚህ ይሄኛው ስቴትሜንት ኮንዲሽኑን ቼክ ያረጋል ይሄ ኮንዲሽን ትሩ ከሆነ ሲያውት ይሄ ኢዝ ሌስ ዛን የሚለውን ዲስፕሌ ያረጋል ይሄ ፎልስ ከሆነ ይሄን ይዘል ና ቀጥል ያለው ትክክለኛ ኤክስኪሽን ይቀጥላል ማለት ነው ስለዚህ እዚኛው ጥያቄ ላይ ማስተዋል ያለብን ኢፍ ዊዘውት ኤልስ ነው ስለዚህ ኢፍ ዊዘውት ኤልስ ከሆነ ሁሌም ትሩ ለሆነው ብቻ በከርል ብራኬት ውስጥ ያለውን ኤክስኪት ያረጋል ከዛ በኋላ ግን ቀጥሎ ያለው ኤክስኪሽን ነው የሚቀጥለው ስለዚህ ይሄ ኢፍ ብቻው ነው ኤልስ የለውም ምን አይነት ስቴትሜንት ይወጣል የሚለውን ማሰብ ይቻላል ሁለተኛው ጥያቄ ኢንት ኢንትሜን አለ እዚ ጋር ቫሪያብል ዴክላሬሽን አንሳይን ኢንት ነምበር ነምበር የሚባል ቫሪያብል ይሄ ቫሊዩ አለው ሲአውት ነምበር ዊዝ ኮት ነምበር ስለዚህ ሲአውት ላይ በኮቴሽን በደብል ኮት መካከል ያለው ከሆነ ያ ስቴትሜንት ራሱ ነው ለምሳሌ እዚ ጋር ደብል ኮቴሽን ውስጥ ነምበር አለ ይሄ ነምበር የሚለው እንዳለ ደስ ይሆናል ሲ ግን ዊዘውት ኮት ከሆነ ነንበር የሚባለው ቫሪያብል የያዘው ቫሉ ይዝ ነው የሚወጣው ይሄኛውን ስቴትሜንት ስታዩት አንደኛ በደብል ኮት ውስጥ ያለው ስቴትሜንት ስክሪኑ ላይ ይወጣል ሁለተኛ ዊዘው ደብል ኮት ከሆነ ይሄ የቫሪያብሉ ቫሉ ይሄን ስቴትሜንት ዲስፕላይ ካረገ በኋላ ነንበር ኢንክሪሜንት ያደርጋል ስለዚህ ይሄ ኢንክሪሜንት ወይም ፖስት ኢንክሪሜንት ምንለው ነው እዚህ ጋር ኢንክሪሜንት ካረገ በኋላ በአንድ ይጨምራል የነንበር ቫል በአንድ ከጨምረ በኋላ እንደገና ስንት ይሆናል አሁንም በአንድ ይጨምራል ስንት ይሆናል በአንድ ይጨምራል ስንት ይሆናል ስለዚህ እነዚህ ከ ኮቴሽን ጋር ያሉት ራሳቸው ነንበር ነንበር የሚለው ስቴትሜንት ይወጣል ዊዘውት ኮቴሽን ያለው ግን የቫሪያብሉ ቫሉ አሲቲስ ነው ግን እዚህኛው አውትፑት ላይ ኮንሲደር ማድረግ ያለብን የሁሉም ቫሪያብሉ ተመሳሳይ ስለሆነ ተመሳሳይ 534 አይወጣም እሱ ቢ ለመጀመሪያ ጊዜ ይወጣል ከዛ በኋላ የቫሪያብሉ ኢንክሪሜንት እያረገ ነው ያለው ስለዚህ ኢንክሪሜንት እያደረገ ምን አይነት ቫሉ ይወጣል የሚለውን እየሰራ ወይም በአንድ ኢንክሪሜንት እያደረገ የሚወጣውን ቼክ ማድረገው ሌላኛው የአውትፑት የሚጠይቅ ስታትሜንት ንሽንፕሪ ይሄ አስዩል ኢንፑት አውትፑት እንዳለ ነው ስለዚህ እዚህ ጋር ቫሪያብል ዲክላሬሽን አለ ኢንት ኢንዝኳል ቱ ስክስ ሲያውት ማይነስ ማይነስ ዲክሪሜንት ነው የቅድም ኢንክሪሜንት አይተናል ይሄኛው ደግሞ ዲክሪሜንት ነው ዲክሪሜንት ፕሪ እና ፖስት ይለያያል ፍሪ ሲሆን ቀድሞ ዲክሪሜንቱን ይሰራል ከዛ በኋላ ቫሊዩን አብዴት ያደረጋል ፖስት ሲሆን ግን ቫሊዩ ካወጣ በኋላ ነው ዲክሪሜንት የሚሰራው ስለዚህ የኤኒ ቫሊዩ ስክስ ነው ኢንክሪሜንት አለ ከዛ የኤኒ ቫሊዩ ቀነሰ ማለት ነው ግን እዚኛው ላይ ይሄኛው ስቴትሜንት ከማውጣቱ በፊት ወይም ዲክሪሜንት ከማድረጉ በፊት የኤንን ቫልዩ ያወጣና ከዛ ዲክሪሜንት ያረጋል ዲክሪሜንት ካረገ በኋላ እዚ ጋር የኤን ቫልዩ አስኬት ነው ይሄ ኤን ታይም ኤን ስለዚህ የሲ ፕላስ ፕላስ ላይ ቫሪያብሎች ካሬንት ቫልዩ ነው ለምሳሌ እዚ ጋር ኤን ስክስ ነው ያለው የመጀመሪያ ላይን ላይ ዲክለር ሲደረግ ኤን ስክስ ነው እዚ ጋር ግን የኤን ቫልዩ በዲክሪሜንት እየተደረገ ሞዲፋይ ተደርጓል ስለዚህ ደ ላስት ታይም ኤን ሲያወጣ ሲክስን አይደለም እዚ ጋር ዲክሪሜንት አርጎ የመጣውን ቫልዩ ነው እዚጋ ጋር ካልኩሌት የሚያደረገው ማለት ነው ስለዚህ እዚ ጋር በትልቁ እንድናስብ የተፈለገው የፖስት ና ዲክሪሜንቶች የቫሪያብልን ቫልዩ ምን ያደርጋል የሚለው ነው ስለዚህ የዛሬ ቤዚክ የሆኑ ወይም የመጀመሪያ ፕላስ ላይ በጣም ቀላል የሆኑ ጥያቄዎችን ነው ለመስራት የሞከርኩት በሚቀጥለው ደግሞ አድቫንስ የሆኑ ኮንሴፕቶችን ደግሞ እናነጣለን እንሰራለን የዚህ ኖን መልስ በሚቀጥለው እናንተ ከሞከራችሁ በኋላ መልሱን ኦሬዲ አሁን ማብራሪያ ሲሰጥ መልሱን ታገኙታላችሁ እያስባለሁ በቀላሉ በዛ መሰረት ሌሎችንም ጥያቄዎች በሚቀጥለው ቪዲዮ አድቫንስ ዲሲ ፕላስ ፕላስ ኮንሴፕቶችን ደግሞ ሌላ ጥያቄዎችን ይዤ መጣለሁ ስለተከታተላችን በጣም አመሰግናለሁ ቪዲዮ ለሌሎችም እንደርስ የምንለቃቸው ፕሮግራሞች እንድደርስ ሰብስክራይብ ማድረግን እንዲሁም ደግሞ ለሌሎች ሼር ማድረግን እንዳትረሱ አመሰግናለሁ እግዚአብሔር ይስጥልኝ